እንደ ነገ ልደረግ ስል ከሚኒሊክ ሆስፒታል ልጀምርል። ሚኒሊክ ሆስፒታል ተኝቼ ሶስተኛ ማዕረግ ነበር የተኛሁት። 10 ሰው ነው የተኛው በዛ አምስት በዚህ አምስት ተኝቷል። እና እንዳጋጣሚ ሞት ከዛኛው አልጋ ጀመረ እና ያ ይሞታል፣ ከዛ ያ ማርፋል፣ ያ ማረፈ፣ ያ ማረፈ፣ ያ ማረፈ፣ አረፈ እንዲዞረ እና ከኔ አራተኛ ያለው አረፈ። ከዛ ቀጠለ ወደዚህ አንድ ቀረንያ። ከዛ ይሄኛው አረፈ፣ ይሄኛውም ነፍሱን ይባረው የጎረቤታችን ሰው ነው። ልክ ይሄኛው ሲያርፍ እዚህ ጋር አንድ አልጋ ሌላ፣ እኔ አልጋ ቀየርኩ። እዛ እኔ አልጋ ስቀይር ይሄኛው አረፈ። ያው በቅድሚያ እንኳን በሰላም መጣ፣ አመሰግናለሁ ስለሁሉ ነገር። እንኳን ደህና ቆያችሁኝ። እናንተም አሪቡ ፕሮግራም ላይ እንግዳ ስላደረጋችሁኝ በጣም ደስ ብሎኝ፣ የመጀመሪያ ስራዬም ደግሞ በኢቲቪ ነው ለመጀመሪያ ጊዜ። አዎ ያኔ ላይ ሰራው፣ ስለዚህ ቤቴ ነው። በሱ ክብር ተሰጥቶ በመጋበዜ በጣም ደስ ብሎኛል። አመሰግናለሁ። እጅግ በጣም አመሰግናለሁ። ኢትዮጵያ ቴሌቪዥን እንግዲህ አንዱ መልካሙ ነገር በርካታ ወደ ኋላ መለስ በየትኛውም የኪነ ጥበብ ባለሙያ በየትኛውም የፊልም ባለሙያ ወደ ኋላ መለስ ስንል ብዙ ፋይሎችን ብዙ የተሰሩ ዶክመንቶችን እናገኛለን እና በዚህ አጋጣሚ ሰሞኑን ወጣ ገባ ስንልም ያንተን በርካታ ድራማዎችን አይቻለሁ። እውነት በጣም ብዙ ነገሮችን የሰራኸው እና እንደው እንግዲህ ጨዋታችን ለመጀመሪያ ያክል ከአስተዳደር ከልጅነት ነው እንደተለመደው የምንጀምረው። ብዙዎቻችን የአርሂቡ ተመልካቾቻችን የት እንደሆኑ በጣም ያው እንግዲህ የኢትዮጵያ ቴሌቪዥን ተመልካች እንደምታውቀው ብዙ ቦታ በተለያየ ዓለም የሚገኝ እንደመሆኑ ከአስተዳደግ ከልጅነት ጀምረን አንዳንድ ነገሮችን እያነሳን ነው ቆይታ የምናደርገው። ከዛው እንጀምር፣ ከአስተዳደጋችን ከልጅነት ቆይታ እንጀምር። የት አካባቢ ልጅ እንደሆንክም አናውቅምና እስኪ በደንብ እያነሳ ነው ቆይታ እናድርግ። እሺ፣ አመሰግናለሁ። እኔ እንግዲህ ውልደቴ ወደ ሽሮ ሜዳ አካባቢ ነው፣ የጥበብ የሚፈልቅበት ሰፈር ነው እንግዲህ ሽሮ ሜዳ፣ እዛ ነው የተወለድኩት። ከዛ በኋላ ወደ 6-7 ዓመት ሲሆን ወደ ላምበረት ነው የሄድኩት። እንግዲህ አጠቃላይ ሲታይ እንግዲህ ውልደቱን በዛው ነው የሚከናወነው። እንግዲህ ያው እድገቴም ላምበረት ውስጥ ነው። ላምበረት በጣም መወደው በጣም ማከብረው ታዳጊ ወጣቶች ያሉበት ሰፈር ነው፣ እነሱ ውስጥ ነው ያደግኩት። እዛም በማደጌ በጣም እድለኛ ነኝ። እንግዲህ የመጀመሪያ ደረጃ ትምህርት ቤት ምስራቅ በር ቁጥር 1 መዋለ ህጻናት ነው ወደ መገናኛ አካባቢ የተማርኩት። ከዛ ዘርፈ ሸዋን ከ6 እስከ 8 እዛ ተማርኩ። ከዛ ወንድራድ ነው የተማርኩት። ወንድራድ ከ9 እስከ 12 እዛ ተምሬያለሁ። ከዛ በኋላ እንግዲህ ያው የዛን ጊዜ ብዙ ዩኒቨርሲቲ ታውቃለህ፣ ዩኒቨርሲቲ በዚህ አጋጣሚ አንድ ጨዋታ ላጫውትህ። እሺ። ከ9 ወደ 10 እያለፍን 12ኛ ክፍል የመጨረሻው ይመስለኝ ነበር። እኔ መመረቅ የሚባል ነገር የለም፣ 12ኛ ክፍል የመጨረሻው ነው። ያ የሆነበት ምክንያት ብዙ ነገሮች አሉ። አንድ አክሊሉ የሚባል የእኛ ሰፈር ልጅ አለ። ከአለማ ዩኒቨርሲቲ ተመርቆ ሲመጣ ጥቁር በጥቁር ጓን ለብሶ አየ ነው እና ምንድን ነው ተባባልን። ተመርቆ ነው ዴ? በምን ተመርቆ ነው? አይ ትምህርት ተምሮ ዩኒቨርሲቲ ተመርቆ። እንዴት 12ኛ ክፍል የመጨረሻው አይደል እንዴ? አይ አይደለም፣ ገና እኮ ዩኒቨርሲቲ። ከዛ በኋላ እንዴት ማጣፊያው አጠረ? እንዴት ይሆናል? ምክንያቱም እኔ ኪነ ጥበብ ውስጥ ነው ያለሁት፣ ኪነ ጥበብ ውስጥ ነው እየሰራሁ ያለሁት። ዩኒቨርሲቲ የሚባል ነገር የለም፣ በቃ አርት አርት ነው። ስለዚህ ትምህርቱ ላይ ትንሽ ተጽዕኖ ነበረው። ለዛ ነው አሁን በብዙ ጊዜ በኪነ ጥበብ ልባቸው የሸፈተ ልጆች ትምህርታቸው ላይ ትንሽ ደከም ነገር ይላሉ። ስለዚህ አብሮ ማካሄድ ነበረባቸው። ነጥብ አልመጣም፣ ዩኒቨርሲቲ መግባት ነጥብ አልመጣም። ከዛ በኋላ ልይዞኝ በ96 ዓመተ ምህረት ሰርተፍኬት ሆሊላንድ ተማርኩኝ። ሰርተፍኬት ሆሊላንድ ከተማርኩ በኋላ ከዛ በኋላ ዲፕሎማ ተፈሪ መኮንን። የዛን ጊዜ ስራ የለም እንግዲህ ያው ታውቃለህ፣ እንግዲህ መሳሌ የሚሆኑ ልጆች አራዳ ልጆች ናቸው። እዛ ሙኒር ሲራጅ የሚባል አለ፣ እሱ በጣም ነው የማመሰግነው የማከብረው ወንድሜ ነው። በእሱ እገዛ ተፈሪ መኮንን ትምህርቴን 5 ዓመት ተማርኩኝ። ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ ደግሞ ቀጠልኩ ማለት ነው። በአጠቃላይ
በእልህ ማለት ነው ይግድ መማር አለብኝ በሚል ወደ 12 አመት ከ96 ጀምሮ ትምህርት ተምሬያለሁ። ይሄን ይመስላል። በጣም ትልቅ ስኬት ነው። ያው እንግዲህ እንዴት ነገሮችን እናነሳው ሁላችንም መሰረት ዘንድ እንነሳ ነውና ከዛስ እንዴት ወደ ክበባት እንቅስቃሴ የመጣ እንዴት ወደ እዚያት እንቅስቃሴ የመጣ ምክንያቱም ቀደም ሲል የጀማመርካቸው ብዙ መንገዶችም ስለሆኑ እስኪ ስለነሱም ያው ከልጅነት ካስተዳደግም ጎን ለጎን የሚመጣ ነገርም ስለሆነ እንዴት ወደዚህ ነገር ልትሳብ ቻልክ? አዎ ኪነ ጥበብ እንግዲህ ድራማ የማየት አጋጣሚ በጣም ትንሽ ነበር። የዛን ጊዜ ቴሌቪዥን የለም፣ አራያ የምትለው ሰው የለም። አቶ ይትባረክ የሚባሉ የዛሳቸው ቤት ብላክ ኤንድ ዋይት ቴሌቪዥን ነበረ። አንድ ነው ያለው፣ እዛ ነው የምናየው። ይህን ያህል የተቀረጹ ድራማዎች ብዙ አልነበሩም። እከሌ እንደ እከሌ ይሆናሉ የሚል ነገር የለም። ነገር ግን እንደ ድራማ የሚመስሉ ነገሮች በአካባቢያችን ነበሩ። በሬ ይነገር ነበር እዛ አካባቢ። በሬ ነጋዴዎች እኛ ቤት ያድራሉ፣ በሬዎች ያሳድራሉ። እና እዛ በኩል ያለው ጭፈራው፣ ሳቅ፣ ጨዋታው እኔ ደግሞ የእነሱን ልብስ እየለበስኩኝ አክት አረግ ነበረ እንደ ድራማ ስራ ነበረ። የእነሱን እተውን ነበረ። እና ከዛ በኋላ ወደ ሳሌተ ምሕረት መዘምራን ነበርኩ። መዘምራን ገብቼ እዛ ድራማ ስራ ነበረ። ከቤተ ክርስቲያን ተማሪዎች ጋራ ድራማ ስራ ነበር። ከዛ በኋላ ወደ ክበብ ነው የሄድኩት። ሰርከስ ስራ ነበር። ከዛ ሁለገብ የወጣቶች ማህበር ነበረ። ከዛ ኢትዮ ስዊድሽ የሚባል የህፃናትና ወጣቶች ማረሚያና ማቋቋሚያ ድርጅት እዛ ገባሁ። ስለ ነጋሴና ስለ ሁለገብም ትንሽ ሰምቼ ነበረ። አዎ የእሱ በጣም የሚገርም ታታሪ ሰው ነው። እዛን ጊዜ ክፍያ የለውም፣ በነፃ ነበር የምሰራው። ሁለገብ የተባለበት ምክንያት በጣም ብዙ ሰዓሊዎችን፣ ቀራጺዎችን፣ ዘፋኞችን፣ ሙዚቃ መሳሪያ ተጫዋቾችን ያሰለጥናል፣ ብቁ ያደርግ ነበር። ብዙ ድምፃዊኖችንም እና አባ ደሳለኝም እዛ ይሰሩ ነበረ። እና በጣም የሚገርም በጣም ትልቅ ድርጅት ነበረ በኪነ ጥበብ ዘርፉ። እና እዛ ከላምበረት በአውቶቢስ እየተመላለስን አንዳንዴም በእግር እየተመላለስን እንሰራ ነበረ። በጣም የሚገርም ድርጅት ነው። ከዛ በኋላ ወደ ኢትዮ ስዊድሽ ህጻናትና ወጣቶች ማረሚያና መቋቋሚያ ድርጅት በሱራፌል ወንድሙ አማካኝነት እዛ ድራማዎች፣ ቲያትሮች እንሰራ ነበር። በጎዳ ተዳዳሪዎች ላይ፣ በሴተኛ ዳሪዎች ላይ፣ በህጻናቶች ላይ እንሰራ ነበረ። ፍላጎትህ የነበረው እስቲ ከዛ በፊት ያው በስቱዲዮ ስልክ ቁጥራችን ተመልካቾቻችን እንድትደውል አሪሁ እንደመሆኑ እኛ ብቻ ለምንጠይቀው እናንተንም ያሳትፋል። በስቱዲዮ ስልክ ቁጥራችን እየደወላችሁ ቁጥሩን ስክሪኑ ላይ ታገኙታላችሁ። ያው ማንኛውም ጥያቄ ቢኖር እንግዳችን ዛሬ ለመመለስ ዝግጁ ሆኖ ነው የመጣውና ምንም አይነት ነገር ከበደኝ የሚባል ነገርም የለም። የፈለጋችሁን ጥያቄ መጠየቅ ትችላላችሁ። መጀመሪያ ጀማመር ላይ የነበረ ፍላጎት ወደ ሙዚቃው ነው ወይስ ወደ ቲያትሩ ያዘነብል ነበረ? ወደ ሙዚቃና ወደ ስዕል ነበረ የሚያመዝ ነው። ወደ ሙዚቃና ስዕል ነበረ። ግን ማቴሪያሎች የሉም ነበር የዛን ጊዜ። የሙዚቃ መሳሪያም እንዲህ በቅርቡ አታገኝም ነበረ። ብዙ ጊዜ ሞክራሉ። ነገር ግን በዛ ረገድ እንደዚህ የታወቀ ሰው አርአያ ሊሆን የሚችል ሰው በቤተሰቡ ዲስከሽን የለም። እኛም እንደሱ የምንሆነው መሆን በፈለግን የምንለው ነገር የለም ነበር የዛን ጊዜ። ግን ስዕል እሰራለሁ፣ ቅርጻ ቅርጾች እሰራለሁ፣ ክራር እየሰራው እጫወታለሁ። በቃ እንጫወት ነበር። እህቴ ትዘፍናለች እና ከዛ በኋላ ድምፃዊ ኢትዮ ስዊድሽ በድምፅ ነበር የምሰራው። ድራማ ነበር የምሰራው። አሁን ዛሬ እንደዚህ መሆኑን አት ድሬድ ነበረ ጸጉሬ። አዎ ጸጉር ከፎቶዎች ላይ ራሱ ብዙዎቹ እያዩ ይመስለኛል። ቀደም ሲል አይተውታል። እንደዚህ የሚገባ ይመስለኛል። ጸጉር ግጥም ያለ ነው እስከ ግንባር ድረስ። አዎ ይገርማል በጣም። አዎ እኔንም አሰጋኝ እኮ። ዘፈን ነበር የምሰራው በተፈጠረ የድምፅ ቴክኒካል ችግር። ከዛ በኋላ በጤናም ችግር ዘፈኑን አቁሜው ወደ ትወና ነው የገባሁት። መቼም አሁን ድምጽ ሞክር ብትባል እንደው አይሆንም። የሚደውል ሰው ያቆማል፣ መደወል ያቆማል። አሁን ከባድ ነገር ገጥሞኝ ስትል አንድ የሰማሁት ነገር ነበር። ከባድ የሆነ የሰርጀሪ አደጋ የሆነ ሰዓት እንትን አድርገህ ነበር ሕክምና። ከዚህ ጋር የተያያዘ ነገር ይሆን? እስኪ አጋጣሚውን ነንሰው። አይ እሱ እንኳን አክቹዋሊ አሁን አንድም ኢንተርቪው ቀርቤ ነገር እንትን ብየዋለሁ። መጽሐፍ እየጻፍኩ ነው፣ ግን ጀነራሊ ልንገርህ። ህመም ገጥሞኝ ነበረ። የሚገርም ለሆነ ጉዳይ ስትፈለግ እግዚአብሔር በተለያየ መንገድ ያዋራሃል፣ በተለያየ ምልክቶች ይሰጥሃል። እና እንዲህ ፊት ለፊት ያነጋገረኝ ወቅት ነው። ወደ 4 ወር ሆስፒታል ነበርኩኝ። 4 ወር እና
እንዲሁ ደግሞ በተፈጥሮ እኔ መገመታቸው ነገሮች አሉ። የሆነ ነገር ሊፈጠር ሲል ዝም ብሎ መገመታቸው ነገሮች ይሆናሉና አራት ወር ሆስፒታል ተኝቻለሁ። ሁለት ወር ጥቁር አንበሳ ሚኒሊክ ሆስፒታል ተኝቻለሁ። ከዛ ጥቁር አንበሳ ተኝቻለሁ። በዚህ ውስጥ በጣም ብዙ ክንውኖች ተከናውነዋል። የሚገርም ነገር ማለት ነው። እና አራት ወር ያስተማመችኝ አንድ እህቴ ነች፣ ትግስት ትባላለች። አይዞን እንግዲህ ሁሉም ያልፋል። ትግስት ትባላለች። በጣም ነው ማመሰግነው። እሷ ካርቶን ላይ ተኛች ነው ያስተማመችኝ። እሷ ከዛ ነገሮች ተቀየሩ። የሚገርም በዛ ውስጥ የተከናወኑ ነገሮችን ብነግርህ ተአምር ይመስለዋል። ከሚኒሊክ ሆስፒታል ልጀምርልህ። ሚኒሊክ ሆስፒታል ተኝቼ ሶስተኛ ማዕረግ ነበር የተኛሁት። 10 ሰው ነው የተኛው በዛ አምስት በዚህ አምስት ተኝቷል። እና እንደ አጋጣሚ ሞት ከዛኛው አልጋ ጀመረ እና ያ ይሞታል፣ ከዛ ያ ያርፋል፣ ያ ማረፈ፣ ያ ማረፈ፣ ያ ማረፈ አረፈ እንዲዞረ እና ከኔ አራተኛ ያለው አረፈ። ከዛ ቀጠለ ወደዚህ አንድ ቀረንያ። ከዛ ይሄኛው አረፈ፣ ይሄኛውም ነፍሱን ይባረው የጎረቤታችን ሰው ነው። ልክ ይሄኛው ሲያርፍ እዚህ ጋር አንድ አልጋ ሌላ፣ እኔ አልጋ ቀየርኩ። እዛ እኔ አልጋ ስቀይር ይሄኛው አረፈ። ከዛ ብቻዬን ቀረው አልጋ ውስጥ። ከዛ እዛ የሆነች ቲዩብ ነበረች የምትወጣ፣ ፍሉድ ነበረ ከዛ የምትወጣ ቲዩብ። እዚህ የለም ጥቁር አንበሳ መሆን አለበት ተባለና ጥቁር አንበሳ ሪፈር ተደረገልኝ። ወደ ጥቁር አንበሳ ሄድኩ። ጥቁር አንበሳ ሁኔታዬን ሲያዩ ሁኔታዎችን ተቋቁሜ መምጣቴ በጣም ነው የገረማቸው። ራጁን ሲያዩት በጣም ነው የተደነቁትና እንዴት ችለ መጣ አሉ። እንዴት ማለት እንዴት መጣ ማለት እርግጠኛ አይደሉ በመምጣቴ እና ወዲያው ተሯሩጠው አልጋ ተያዘ። እቤት እንዳይደነግጡ ብዬ ሪፈር መደረጉን አልነገርኳቸውም እና ዝም ብዬ ማረፍ ፈልጋለሁ፣ እረፍት ያስፈልገኛል፣ ዝም ብዬ ከከተማ ወጣላለሁ ብዬ ነው የሄድኩት። ሪፈር ተደርጎ እኔ አልጋ ይዣለሁ፣ እቤት አልነገርኩም። ሁለት ቀን ሶስት ቀን አራት ቀን አልተናገርኩ እቤት እንዳይጨነቁ ብዬ አልነገርኳቸውም። እዛ ያሉ ነርሶች በጣም ነው የምግባባው፣ በጣም ነው የምጫወተው። ድሪር ነኝ፣ መሳቅ ነው መጫወት ነው። እዛ ሁሉም ማስታመም ይገርማል። ከስምንተኛ ፎቅ እስከ ታች ድረስ እኔ ጋ ነው የሚጫወት፣ ሲጫወት ነው የሚሉት። ግን ሕክምናው በጣም ከባድ ሕክምና እና መዳን የምችለው በአንተ ነው ያሉኝ። መዳን ከቻል ከአንተ ነው ምድ ነው ሕክምና ያለው እጅ ላይ ነው ያለው ነው ያሉኝ። እና ከአምስት ቀን በኋላ እቤት በቃ ማረፍ ስላለብህ ትንሽ ረፍተ ብያለሁ እና ምናምን አልኳቸው። በቃ መጡ፣ ቀለል አድርገው መጡ። ሁለት ወር እዛ አሳለፍኩኝ። ከዛ በኋላ ወደ ሁለት ወር ለ15 ቀን አካባቢ ሰርጀሪ መደረግ አለበት እና የዛን ጊዜ ኤችአይቪ ምርመራ ነበረ። ኤችአይቪ ምርመራ መደረግ አለበት ተብሎ ሲሉ አይ አልደረግም አልኩኝ። እኔ አይ ደም አልሰጥም አልኩኝ። ምክንያቱም እኔ አጠገብ ያለ ልጅ በምንድን ነው ማጅራት ገትር ነው የሚባለው ማናጅራት የሚባል ገብቶ ተኝቶ ከዛ በኋላ ሲመረመር ተነገረው፣ ውጤቱን ሰማ፣ አረፈዘው። ዝግጁ አልነበረም ነገሮችን ለመቋቋም እና አልሰጥም አልኩኝ። እኔ አንድ አራት ቀን አምስት ቀን እንደዚሁ ነገሮች ህክምናዎች ቆሙና በቃ መስጠት አለበት ተባለ። ከዛ በኋላ ከእህቴ ጋር ተማከርን። ስጥ ምን ችግር አለው አለችኝ። እሷም ጠንካራ ናት ያለች ትግስት አለሙ ትባላለች። ከዛ በኋላ ሰጠው። የዛን ጊዜ በሶስት ቀን ነበር የሚመጣው ውጤቱ። ከዛ በኋላ ውጤት መጣ። ከዛ እርግጠኛ ደግሞ አልነበሩ። ከዛ ደግሞ ድጋሚ እንትን ተባለ፣ ደም ተወሰደ። አሁንም ውጤቱ ነጻ ሆነ። በቃ ሰርጀሪ መሰራት አለበት የሚባል ነገር ተባለ። አሁን የዛን ጊዜ ጥቁር አንበሳ ወደ ሰርጀሪ የሚገባ ክፍል ውስጥ በርጋ እናቶች ወገባቸውን እያሰሩ ያለቅሳሉ እና የኦፕራሲዮኑን በር ይቀጠቅጣሉ። የዚህን ጊዜ እኔ ትዝ አለኝ
እናቶቼ አክስቶቼ ፍሳዬ የምትባል እናት አለችኝ፣ ብርሃኔ እሸቴ የምትባል አለችኝ፣ ንጋቴ ስምረት የሚባሉ በጣም አልቃሾች ናቸው። እነሱ እንዳይሰጉ አልኩና አንድ ቀን አሳልፌ ከነጎዳይ ነው የሚደረገው በያቸው አልኳቸው ቤት አልኳት። እና በዚያ አጋጣሚ እህቴ ማታቀው ምን ታሪክ እንደ ነገ ልደረግ ስል ይቅርታ እንግዲህ ማስተዋስ ማትፈልገውን ነገር መሰለኝ ያነሳሁት። አይ ደስ ይላል። ያው አንዳንዴ አታቅም እህቴ ሳሌ ተምረት ሄድኩ ተነስቼ ማታ ወደ 5 ሰዓት አካባቢ ምናምን ሄድኩና ከሆስፒታል ወጥቼ ማለት ነው እዛ የኔ ቢጤዎቹን እምነት አልኳቸው የለም ምናምን ነገር አሉ። እዛ ጸበሉ ጋር ሄድኩና ዝም ብዬ አፈር እንደዚህ አነሳውና ቀባባሁት እዚህ። ከዛ አስገባው 11 ሰዓት ምናምን ገባው 11 ምናምን ጉዳይ በላዳ ገባው። አታቀመት ተኝታለች እሷ። ከዛ ሰርጀሪ ጠዋት ነው የምደረገው። ከዛ ጸጉሩ መቆረጥ አለበት ምናምን ይላሉ እነሱ። ጸጉሩ መቆረጥ አለበት ምናምን ሲሉ አይ እኔ ወጥቼ ፊልም ስለምሰራ ችግር የለውም እንደዚሁ አድርጉኝ ምናምን አልኳቸው። እናትህስ አሉኝ። አይ እዚህ መታ አልቀሰው ይሞታሉ፣ ሁሉም አልቃሾች ናቸው። ስለዚህ ነገ ብያቸዋለሁ አልኳቸው። እሺ እናመሰግናለሁ አሉኝ። በጣም ነው በር የሚቀጠቅጡት እናቶች፣ በጣም ነው የሚያሳዝኑ። ከዛ ምላሽ እስኪመጣ ድረስና ያቺ አልቃሽ እህቴ ታለችና እዩ ተባለች። እኔ አልጋ ላይ ተኝቻለሁ፣ አየችኝ። በቃ እሺ መጣው ምናምን ብያት በቃ ገባው። ከዛ ተመልሼ ስወጣ መንቃት የነበረብኝ ማታ ምናምን መሰለኝ መንቃት የነበረብኝ ከሰርጀሪ ክፍል እየወጣሁ እየተገፋሁ በረንዳ ላይ ነቃሁ። በረንዳ ላይ ስነቃ እናቴ ብርድ ልብስ ይዛ ለነገ ማለት ነው አክስቶቼ ምናምን ብርድ ልብስ ይዘው ወደዚህ እየመጡ ነው። እኔ እየወጣሁ ነው። እህቴን ትሰድባ ይቆጣታለች፣ እንዴ ሰዓት ነግሪኝ ምናምን ትላታለች። እኔ ደህና ነኝ ምናምን እላታለሁ። ከዛ ገባሁ አይሲዩ ገባሁ። ከዛ በደንብ ነው የተንከባከቡኝ። 7 ቀን ካረፍኩ በኋላ ሌላ ማንነት ከዛ ፊት የነበረው ዘላለም ይታገሱና ይሄኛው ዘላለም ይታገሱ ከአዲስ እንቁላል ከእንቁላሉ ውስጥ ፈንቅሎ እንደ መውጣት ማለት ነው። በዛ ማሉ ውስጥ በነግብ የነበሩት ከእግዚአብሔር ጋር የነበሩ ትግሎች በጣም ከባባድ ፈተናዎች ነበሩ። ሁላችንም እምነት አለን፣ አንብበናል የእምነት መጽሐፎችን። የድሮ ሰዎች መጽሐፍ ቅዱስ ላይ ያሉ ሰዎች ያሳለፉ ሰዎች ያለባቸው ፈተናና አሁን እኛ እዚህ ምድር ላይ ያለን ሰዎች ያለብን ፈተና በጣም አይገናኝም። አሁን በጣም ብዙ የሚፈትኑ ነገሮች አሉ። ኢዮብ አንድ ጊዜ ቁጭ አድርጎ ነው ሀብቱን ወርሶ እግዚአብሔርን ካድ ያለው አይደል? እግዚአብሔርን ካድ እኔን አምልክ ያለው ሰይጣን። ሚስቱ ደግሞ ሀብትን ሽጥና ሀብትን ምሰጥ በቃ ይቅር ሀብታችን ምንም ካድ ነው የምትለው። እሱ አይሆንም ነው ያለው። አንዴ ነው የተፈተነው። እኔ በአርባ ዓመት ታሪክ ውስጥ ግን እግዚአብሔርን ሊያስክዱ የሚችሉ ፈተናዎች በጣም ከባባድ ፈተናዎች ነበሩ። እነዛ ፈተናዎች በእግዚአብሔር ኃይል አለፉ። ከሆስፒታል ከወጣሁ በኋላ ሌላ ማንነት ሌላ ሰው ነው የሆንኩት። ከዛ በኋላ ስራዎች እኔ በማላቀው መንገድ ስራዎች በሌላ መንገድ መጡ። ቅርጹ ተቀየረ። የህይወት ፍልስፍናዬም አመለካከቴም ተቀየረ። ሰው ምን እንደሆነ በደንብ ነው ያዋራኝ እግዚአብሔር ማለት ነው። ስለ ራሱ አይደለም የነገረኝ እግዚአብሔር፣ ስለ ራሴ ነው መልሶ የነገረኝ። ተመስገን ነው። ብዙ ጊዜ ከፈተና በኋላ በጣም ይታወቃል። የሰው ልጅ የህይወት አቅጣጫ ይቀይራል። በጣም ጎበዝ ይሆናል። ስራው ላይ የማያተኩር ኮለም እንዲያተኩር ይሆናል። ብዙ ህልሞችም ይታዩታል። ና በጣም አንዳንዴ ፈተናዎች አስተምሮ ሊያልፉ እንደሆኑ ይሄ ያንተ እንትን ምስክር ነው። በጣም ልክ ነው። ከዚህም ባሻገር ብዙ ጊዜ ያው አንዳንድ ጉዳዮችንም ስላንተ ስጠይቅ ከምናገኛቸው ነገሮች አሉ ትህትና፣ የስራ ክብሮትህ፣ አመለካከትህ ስለሆነ ምናልባት ከፈተና በኋላ የመጣ ሊሆን ይችላል ብዬ አስባለሁ።